በፍቤላ ኢንዱስትሪ ኮምፕሌክስ ውስጥ ባለው የዘይት ፋብሪካ ውስጥ አጠቃላይ ቴክኖሎጂዎች መጀመሪያ ሲጀመር ቻይናዎች ነበሩ ሁሉንም ነገር እንቅስቃሴ የሚቆጣጠሩት። አሁን ግን ቻይናዎች በቁጥር በጣም አንሰው ሙሉም ማለት በሚቻል ደረጃ የኢትዮጵያን ባለሙያዎች ወጣት ኢንጂነሮች ስራውን እየሰሩት ይገኛሉ። ትናንሽ ከሚባሉ ቴክኒካል ማተሮች እስከ ትላልቅ ማሽን ተካላና ኢቨን ማሽን ኢንስታሌሽን ሁለተኛ የማሽን ሜንቴናንስ ድረስ ነው አሁን እንትን ያለው። ምለ ማሰራታ መትከል አለ፣ እዛ ማሰራት ኦፕሬሽን አለ፣ ሌላኛው ደግሞ የሆነ ፎልት ቢያጋጥም ሜንቴናንስ አለ። ጥገና አገልግሎት እስከ መስጠት ድረስ ብቁ ሆነናል። እነሱ አሁን ሄደው ስራውን እኛ ያሴር ነው እና ከነሱ ብዙ ነገር ተምረናል። የቴክኖሎጂ ግግርም አድርገናል ማለት ነው። ዩኒቨርሲቲ ገብተን ከተማር ነው የበለጠ ነው እዚህ ላይ ያገኘ ነው። ቻይኖች ነበሩ፣ የቻይኖች የራሳቸው ቲም ነበረ። ከነሱ ጋር ጆይን በማድረግ ከነሱ ብዙ ቴክኖሎጂዎችን ሼር አድርገናል ማለት ነው። አሁን ሙሉ በሙሉ ቴክኖሎጂን አውቀናል። እዚህ በኋላ ፕሮዳክሽን ፕሮሰሱን በደንብ እንሰራለን እና ከግቢ በጣም ይለያል። ይሄ ሰከንድ ዩኒቨርሲቲ ነው ብል አልሳሳትም። ምክንያቱም ያኛው ላይ ቴዎሬቲካል ዩኒቨርሲቲ ነው፣ ይሄኛው ግን ፕራክቲካል ዩኒቨርሲቲ ነው። በፕራክቲካሎች ነው የሚያስተምረው እና እዚህ ጋር ያለውን ማሽኖችን ከስም የዘለለ አናውቅም ነበር። አሁን ግን ማሽኖችን ኦፕሬሽናቸውን ፕላስ ደግሞ የዘይትን ፍሎ ፕሮሰስ በደንብ አቀን ቴክኖሎጂውን ተረድተናል። ይህ ዘይት ፋብሪካ በቀን 1500 ቶን ዘይት ማምረት ይችላል። እዚህ ዘይት ፋብሪካ ውስጥ ደግሞ በርካቶች የስራ እድል አግኝተዋል። እዚህ ስራ እድል የተፈጠረላቸው ደግሞ በተለያዩ የሙያ ዘርፎች የተመረቁ ትምህርታቸውን ጨርሰው አቋርጠው ስራ አጥ የነበሩ ሰዎች በሙሉ እዚህ ስራ ተፈጥሮላቸው ስራቸውን እየሰሩ እንደሆነ ነግረው ነው። እኔና መሰሎችን ብዙ በጣም ይጠቅሞናል ብለን እናምናለን። ሌሎችም ስራ የሌላቸው ልጆች ነበሩ እንደዚህ በዚህ ድርጅት አማካኝነት ስራ የያዙና ቤተሰቦቻቸውንና እህት ወንድሞቻቸውን የሚያግዙ ማለት ነው። ሁለተኛ የገቢ ምንጭ ብቻ ሳይሆን እህት ወንድምህ ስራ ስትይዝ ሲያይ እሱም የመማር እንትኑ ይጨምራል። ለካ ተምሬ ስራ አገኛለሁ ብሎ ለራሱም የመማር ሞራሉ ይጨምራል። ስራ አጥቶ ካየህ ግን ትምህርት ጨርሶ እሱም አልተቀጠረም፣ ሶ እኔም ለምን እማራለሁ የሚለው አስተሳሰብ ይመጣል ማለት ነው። ለእኛ ብቻ ሳይሆን ለእህት ወንድሞቻችንም የሞራል ጥንካሬ ይፈጥሯል ብዬ አምናለሁ። እዚሁ ጋር እንደዚህ አይነት የስራ እድል ይከፈታል የሚል ምንም ነገር አልነበረኝም። ይመስገን ለፈጣሪ ግን ተሳክቶልኝ፣ በኮምፒቴሽን ነው የገባ ነው ተሳክቶልኝ ጆይን ስናደርግ እግዚአብሔርን በጣም ነው ያመሰገንሁት። እና የስራ እድሉ በጣም ነው አሁን ለእኛ ለተማሪዎች ብቻ ሳይሆን እነዚህ የምታያቸው አብረውን ያሉት ከኛ ከኋላችን እየሄዱ ነው። እኛ ከቻይኖች ከኋላ ነበር ስንሄድ የነበረ፣ አሁን ደግሞ እነሱን እኛ እያሰለጠና ነው። ከገባው በኋላ ከቤተሰብ ጥገኝነት ነጻ ሆንሁኝ። ራሴን ማስተዳደር ጀመርኩ። ቢያንስ የተወሰነ ቤተሰብ አግዛለሁ፣ የራሴን ነጻነት አግኝቻለሁ። የፊቤላ ኢንዱስትሪ ኮምፕሌክስን የገነቡት ባለሀብቱ አቶ በላይነ ክንዴ በድርጅታቸው አሁን ካለው ከ5000 ሰራተኛ በተጨማሪ ከ10 እስከ 12000 ኢትዮጵያውያን የስራ እድል ለመፍጠር እንደሚሰሩ ይናገራሉ። ሰራተኛው በዚህ የሚተዳደር አሁን ወደ 5000 ይደርሳል። ይሄ ሲጀም እኔ እቅድ እኔ ሪታየር ከማድረጌ በፊት ከ10 እስከ 12000 ኢትዮጵያውያንን ቀጥሮ የማሰራት ህልም ነው ያለኝ በድርጅቶች ጠቅላላ። ከዛ በኋላም ድርጅቱ ከውጭ እንደምናየው እነ ቲዮታ እና ሌሎች ድርጅቶች ስማቸው የግለሰቦች ታሪኮች ናቸው። እነዚህ ሁሉ እንደሚያደርጉት ሁሉ እኛም ሀገር እንደነዛ ድርጅቶች እንዲቀጥል የማድረግ ህልም ነው ያለን። በግል ባለሀብቱ በተገነቡ ኢንዱስትሪዎች ከሚፈጠረው የስራ እድል በተጨማሪ በመንግስት ተገንብተው የተጠናቀቁና ግንባታቸው በመጠናቀቅ ላይ ባሉ 4 የተቀናጀ የግብርና ማቀነባበሪያ ፋብሪካዎች ሙሉ ለሙሉ ወደ ስራ ሲገቡ 400 ሺህ የሚደርስ የስራ እድል ይፈጥራሉ ተብሎ ይጠበቃል።